ልጆቼ እንዲመከሩኝ ሁልጊዜ በጌታ ሰደሰታሉኝ ወይኒ ቢከቷቸው የማይመች ቦታ መዘመር ቀጠሉ ውስጣቸው ነው ደስታ ቢሆንም ባይሆን መልካም እንዲሆን እንም በሉ እንም በሉጭ አታኩረም ደሙ አምላካትም እንም በሉ እንም በሉጭ ቅዱሳ ሁሉ ቅዱሳ ሁሉ ለሱ ዘምሩ ለሱ ዘምሩ አንሱ በገና አንሱ በገና አንቱ መስጋና አንቱ መስጋና ቢሆን ባይሆን መልካም እንዲሆን እንበሉ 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 እንበሉ